ሰላምታዬ እንደተለመደው ለሁላችሁም ይድረስ። በዛሬው ቪዲዮአችን ስለ ድሮፕ ሺፒንግ የምናይ ይሆናል። ከዛ በተጨማሪ ከዚህ በፊት በዚህ ዩቲዩብ ቻናል ተደርጎ የማይታወቅ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ይህም በቪዲዮ መጨረሻ ላይ የማስረዳችሁ ይሆናል። ጥሩ የሆነ የቢዝነስ አይዲያ ነው። ከድሮፕ ሺፒንግ ጋር ተቀራራቢነት ስላለው እስከ ቪዲዮ መጨረሻ አብራችሁን ቆዩ። በመጀመሪያ ድሮፕ ሺፒንግ ማለት ምንድነው የሚለውን እንመልከት። ያው ቤዚክ ቪዲዮ ስለሆነ ያስፈልጋል ብዬ አስባለሁ። እዚህ ጋር የምትመለከቱት ኢሜጅ ይሄ የምታዩት መሀል ያለው የእናንተ ስቶር ነው። አሁን በዚህ ቪዲዮ ማሳያችሁ ማለት ነው። እንዴት ሴትአፕ እንደምታደርጉ ማሳያችሁ። ይሄ የእናንተ ስቶር ነው። ስቶር አላችሁ። በግራ በኩል ደግሞ የእናንተ ከስተመር ነው ከእናንተ ስቶር ላይ እቃ የሚገዛችሁ ማለት ነው። እዚህ ጋር የምትመለከቱት በቀኝ በኩል ያለው ደግሞ ሰፕላየር ይባላል። እቃ እናንተ ስቶር ላይ የምታስቀምጡትን እቃ የሚያቀርብላችሁ ማለት ነው። ሌትስ ሴይ ሰፕላየራችሁ $70 የሚሸጥ እቃ አቀረበላችሁ እንበል። እናንተ የእናንተ ስቶር ላይ ያንን እቃ $100 ፕራይስ ታስቀምጡታላችሁ። ከስተመር ይመጣና ከእናንተ ሳይት ላይ $100 ከፍሎ ሲገዛ እናንተ በመሃል የራሳችሁ $30 ማርጂን ትርፍ ያዛችሁ ማለት ነው። ባጭሩ ከስተመሩ ከእናንተ ሲገዛ የራሳችሁ ፕሮፊት ይዛላችሁ። እንደዚህ ነው ድሮፕ ሺፒንግ ማለት ባጭሩ ሲብራራ ይሄ ነው። እቃውን የሚያደርስላችሁ ያለውን ፕሮሰስ ምናምን ሰፕላየሩ ነው። እናንተ የምትነካኩት ነገር የለም። የራሳችሁን ስቶር ቢውልድ ማድረግ ነው። ከሰፕላየሩ ቀጥታ ወደ ከስተመሩ ነው እቃችሁ የሚሄደው ማለት ነው። ብዙ ሳንገባ ብዙ ሪሰርች ያስፈልጋችኋል። ምን አይነት እቃ ነው ማቅረብ ያለባችሁ፣ ስቶራችሁ በምን አይነት መልኩ ማሳመር አለባችሁ፣ የተለያዩ ነገሮች ዲፕሊ ስንገባ ሰፊ ነው። ብዙ ነገሮች ቢኖሩትም ግን ቤዚክሊ ያለው ድሮፕ ሺፒንግ ምንድን ነው የሚለው ነገር ሲብራራ ይህን ይመስላል ማለት ነው። በቀጥታ shopify.com ብላችሁ ወይም ሾፒፋይ ብላችሁ ጎግል ላይ ይመጣላችኋል። ወደዚህ ዌብሳይት ትገቡና ሾፒፋይ አካውንት መክፈት የምትፈልጉትን ኢሜይል የምትጠቀሙበትን ኢሜይል ትጽፋላችሁ። ከዛ ስታርት ፍሪ ትራያል የሚለውን ትነካላችሁ ማለት ነው። በቀጥታ ልክ እንደዚህ አይነት ጥያቄዎችን ይጠይቃችኋል። እኔ ከዚህ በፊት እነዚህን ጥያቄዎች መልሼ ስላለፍኩኝ ለአሁኑ ስኪፕ ብዬ አሳልፋለሁ። እናንተ እነዚህን የሚጠይቃችሁን ጥያቄዎች እየመለሳችሁ ኔክስት በማለት ማለፍ ትችላላችሁ። በመቀጠል ኮንቲኒው ዊዝ ኢሜይል የሚለውን በመንካት ፓስወርድ እና የሾፒፋይ ኢሜይላችሁን ታስገባላችሁ ማለት ነው። እዚህ ፔጅ ላይ አካውንት ክሬት አድርገናል። መጀመሪያ ሾፒፋይ ላይ ስትገቡ ልክ እንደዚህ አይነት ፔጅ ነው የሚመጣላችሁ። እዚህ ጋር $1 እየከፈላችሁ ለ3 ወር መጠቀም ትችላላችሁ። እንደዚህ አይነት ክፍያዎችን $1 ወይም ደግሞ ሌሎች ዶሜንም ስትገዙ የተለያዩ ክፍያዎችን መፈጸም ስትፈልጉ ከዚህ በፊት የሰራሁላችሁ ቪዲዮ አለ። የሸገር ካርድስ ላይ ያሉ ካርዶችን በመጠቀም እነዚህን ክፍያዎች በቀላሉ ማድረግ ትችላላችሁ። ከ$20 ጀምሮ ያቀርባሉ። ቪዲዮን እዚህ ካርት ላይ እና ኢንድስክሪን ላይ ያስቀምጥላችኋለሁ። ከዛ ገዝታችሁ መጀመሪያ ያደረኩት ስቴፕ እኔም ይሄንን ስለሆነ ነው ማለት ነው። ስቶራችሁን ሴትአፕ ስታደርጉ፣ ዶሜን ስትገዙ ኦር የተለያዩ ነገሮችን ስታደርጉ አንዳንድ ክፍያዎች ልትጠየቁ ስለምትችሉ እነዚህን ትናንሽ ክፍያዎች በዛ መልኩ መፈጸም ትችላላችሁ። ወደ ቪዲዮአችን ስንገባ በመጀመሪያ ፕሮዳክት አድ ማድረግ ይኖርባችኋል። ራሱ ሳምፕል ፕሮዳክቶችን አሉ። እነሱን አድ እንዲያደርግላችሁ ማዘዝ ትችላላችሁ። ወይም ካላችሁ ደግሞ የራሳችሁን ፕሮዳክት እዚህ ላይ አድ ታደርጋላችሁ። ከዛ በመቀጠል የምትሄዱትኝ የስቶር ሴቲንጋችሁ ላይ ነው። ስቶር ሴቲንጋችሁ ላይ ስትገቡ የስቶራችሁን ስም ወይም ደግሞ ዌብሳይታችሁ ሊሆን ይችላል። ምን አይነት ስም ነው፣ ምንድነው የምትሸጡት፣ ብራንዳችሁ ምንድነው የሚለውን እዚጋ ስቶር ኔም ታስቀምጣላችሁ። ከዛ በመቀጠል የፔመንት ሜተዳችሁ ነው ብዙዎቻችሁ በጣም የጠየቃችሁኝና ማወቅ የምትፈልጉት ለኛ ሀገር ይሆናል ፖሲብል ነው የምንለውን የፔመንት ሜተድ እንዴት አድ እንደምታደርጉ እናያለን ማለት ነው። በዚህ መልኩ ፔመንት ሜተድ ላይ ከገባችሁ በኋላ እዚህ ጋር ፔፓል አለ። ፔፓል አክሰስ ማድረግ የምትችሉ ሰዎች ፔፓልን መጠቀም ትችላላችሁ። ነገር ግን ስቲል ነው ኢትዮጵያ ውስጥ ሌጋሊ ፔፓል መጠቀም አይቻልም። ውጪ የሚኖር ሰው ከሌላችሁ እና ካልከፈተላችሁ በስተቀር ማለት ነው። ለዚህ ምንድነው የምንለው እዚህ ጋር አድ ፔመንት ሜተድ የሚል አለ። እሱን እንጫናለን። በመቀጠል እዚህ ሰርች ባሩ ላይ ትመጡና ባይናንስ ብላችሁ ጽፋላችሁ። ባይናንስ USD አለ። ባይናንስ አካውንት ኢትዮጵያ ውስጥ ሆናችሁ መክፈት ትችላላችሁ። በጣም ቀላል ነው። የራሳችሁን የባይናንስ አካውንት ደግሞ ስቶራችሁ ፔመንት ሜተድ ላይ መጠቀም ትችላላችሁ ማለት ነው። ስለዚህ ባይናንስን እንደ አንድ ፔመንት ሜተድ እናስገባለን። ሌሎችም ክሪፕቶ ከረንሲ ሰፖርት የሚያደርጉ አሉ። እነሱን ቢትኮይን ካሽ እነሱን እዚህ ላይ ማስቀመጥ ትችላላችሁ ማለት ነው። ሌላኛው ሜተድ ደግሞ የኮይን ቤዝ ኮሜርስ ሳይት አለ። ይሄ ማለት ነው
ኮይንቤዝ አካውንት ትከፍቱና የኮይንቤዝ ራሱ ሴትአፕ የምታደርጉበት መንገድ አለ። ኤፒአይያችሁን እዚህ ላይ ታገናኛላችሁ። ልክ ሰዎች ፔመንት ሲፈጽሙ ቀጥታ ወደ ኮይንቤዝ አካውንታችሁ ገንዘቡ ይገባል ማለት ነው። ክሪፕቶ ልክ እነዚህ ማንኛውም ክሪፕቶ ከረንሲ ቢትኮይን ሊሆን ይችላል፣ ኢቴሪየም የምትፈልጉትን ታበሩትና እዚህ ጋር ሞር ብለን ማየት እንችላለን። ብዙ የክሪፕቶ ከረንሲ አማራጮች አሉ። ሶ ኤፒአይያችሁ ይገናኛል። ልክ ሰዎች ክፍያ ሲፈጽሙ ቀጥታ ወደ ኮይንቤዝ ኮሜርስ አካውንታችሁ ይገባል ማለት ነው ክሪፕቶ ከረንሲ እና ይሄ ሞር ኢዚ እና አሪፍ ነው ብዬ አስባለሁ። ይሄኛውን መጠቀም ትችላላችሁ። ሶ በቀላሉ ያንን ሴትአፕ ለማድረግ ይሄንን ሰርች ማድረግ ነው። የኮሜርስ ሳይቱን አካውንት ክሬት ማድረግ ትችላላችሁ። ስቴፖቹ በጣም ቀላል ናቸው። እዚህ ላይ የሚጠይቋችሁ ነገሮች ለሴኩሪቲ ፐርፐዝ እንደ ጉግል አውተንቲኬሽን እና ሌሎች ነገሮችን አክቲቭ ማድረግ ይኖርባቸዋል። በመቀጠል ልክ ክፍያዎችን ሰዎች መፈጸም ሲፈልጉ እዚህ ጋር በምትመለከቱት መልኩ ልክ እንደዚህ አይነት አማራጭ ነው የሚያመጣላቸው ማለት ነው። ሌላኛው ሜትር ደግሞ በባንክ አካውንት ኢትዮጵያ ውስጥ ያለ ከስተመር ሊኖራችሁ ይችላል። ምናልባት ደግሞ የምትሸጡትን እቃ ኢትዮጵያ ውስጥ የምታስተዋውቁት ከሆነና ሺፒንግ ይሄ ስቶራችሁ ኢትዮጵያ ውስጥ ያለ ሰዎች እንዲገበያዩበት ከፈለጋችሁ አድ ፔመንት ማኑዋል የሚለውን ነክታችሁ እዚህ ውስጥ የባንክ አካውንታችሁን መጻፍና በዛ ሰዎች ብር እንዲያስገቡላችሁ ማመቻቸት ትችላላችሁ ማለት ነው ፔመንት ሜትር ላይ። ሶ በጣም ቀላል ነው። ባንክ አካውንት ዲፖዚት የሚለው ውስጥ ከገባችሁ በኋላ አዲሽናል ዲቴይልስ ላይ ለምሳሌ ንግድ ባንክ ከሆነ መቀበል የምትፈልጉት ፔመንት ወይም ክፍያ ሲቢ ብላችሁ ትጽፉና የንግድ ባንክ አካውንታችሁን ብላ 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 መጻፍ። ከዛ በመቀጠል ፔመንት ኢንስትራክሽን ላይ ምንድነው መላክ ያለባቸው ስክሪንሻት ከሆነ ኦር ደግሞ ሌሎች መረጃዎች ማስቀመጥ ካለባቸው ይሄን ላኩ፣ በዚህ ፔመንት እንደፈጸማችሁ የሚያስረዳ ዶክመንቶችን እንደዚህ አድርጉ ብላችሁ እዚህ የኢንስትራክሽን ላይ ማስቀመጥ ትችላላችሁ ማለት ነው። ከዛ በኋላ አክቲቭ ባንክ ዲፖዚት የሚለውን መንካት ነው። በቀላሉ በእንደዚህ አይነት መልኩ የምትፈልጉትን ባንክ አካውንት እንደዚህ ማስቀመጥ ትችላላችሁ ማለት ነው። እነዚህ ነገሮች ሁሉ አድርጋችሁ ይሄንን የሾፒፋይ ፕላን ካልገዛችሁ በክፍያ የሚገዛው ማለት ነው ስቶራችሁ ላይ ላይመጣ ይችላል። አይመጣም። ቼክአውት ላይ እንዲመጣ ስቶራችሁ በደንብ እንዲሰራ ወይም ስራ ሲጀምር ግዴታ የፕላኑን መግዛትና $1 ያንን ሴትአፕ ማድረግ ያስፈልጋል። እሱ እንዴት ነው የሚሆነው የሚለውን እንመልከት። ይሄ የምታዩት አሁን የኔ ስቶር ነው። ዝም ብዬ የቲክቶክ አይከን ያስገባውበት $100 ወይም 100 አውስትራሊያን ዩሮ ይሸጣል ምናምን ብዬ ነው ያስቀመጥኩትና አንድ ሰው ገብቶ ይሄንን እቃ መግዛት ሲፈልግ ቼክአውት የሚለውን ሲነካ እዚህ ጋር ያለው ፔጅ እንዲመጣለት ወይም ክፍያ የሚፈጽምበት ፔጅ እንዲመጣ የኔ የሾፒፋይ አካውንቴ ላይ ፓኬጅ መግዛት አለብኝ ማለት ነው። ሰብስክሪፕሽኑ ቀደም ያሳያችሁ ቪዲዮ ሲጀምር ልክ ከነገርኳችሁ ካዳመጣችሁ $1 በየወሩ $1 እየከፈላችሁ ለ3 ወር የሾፒፋይን ሰብስክሪፕሽን መጠቀም እንደምትችሉት አውርቼ ነበረ። ያንን ክፍያ ለመፈጸም ደግሞ በቀላሉ የሸገር ካርድስን ክሬዲት እና ዴቢት ካርዶችን መጠቀም ትችላላችሁ ማለት ነው። እዚህ ላይ ደስ ያላችሁን ሾፒፋይ የሚለውን ደስ ያላችሁን ፕላን ከመረጣችሁ በኋላ መንዝሊ እና አኑዋል ወይም የዓመትና የወራዊ ክፍያዎች አሉ። መንዝል የሚለውን ተመርጡና ፔመንት ሜተድ ላይ ክሬዲት ካርድ የሚለውን መርጣችሁ እዚህ ላይ ከሸገር ካርድስ የሚሰጣችሁ ካርድ ነምበር እና ኤክስፓየር ዴት እንደገና ደግሞ ሲቪቪ ወይም ደግሞ ሌሎች ዲቴል የአድሬስ እና የሚያስፈልጓችሁ ነገሮች ከሸገር ካርድ ሲላክላችኋል። እነሱን እዚህ ላይ በመሙላት አድ ክሬዲት ካርድ የሚለውን በመጫን በቀላሉ ሾፒፋይ አካውንታችሁን አክቲቭ ማድረግ ትችላላችሁ። ቪዲዮ ሲጀምር ጥሩ ገንዘብ የምትሰሩበት የቢዝነስ አይዲያ አለ ሪከመንድ ማድረጋችሁ ብያችሁ ነበር። እሱ ምንድነው ወደሚለው እንግባ። በመጀመሪያ ልክ በእንደዚህ አይነት መልኩ የራሳችሁን ስቶር ሾፒፋይ ላይ ካዘጋጃችሁ ሴትአፕ ካደረጋችሁ በኋላ በቀጥታ የባይናንስ ማርኬት ፕሌስ ላይ በመግባት የተለያዩ የፐብጂ ዩሲ የኮል ኦፍ ዲቲ ኦር ፍሪ ፋየር ለተለያዩ ጌሞች የሚያስፈልጉ ኮይኖችን በባይናንስ በኩል መግዛት ትችላላችሁ። እነዛን ዋጋው ለምሳሌ እኔ ቅርብ ጊዜ የፐብጂ ዩሲ $0.8 120 ዩሲ ገዝቻለሁ። እናንተ 120 ዩሲ $1 ከ50 ሳንቲም ወይም ደግሞ በኢትዮጵያ ብር ራሳችሁ የምትፈልጉትን ፕራይስ አውጥታችሁለት ልክ ቅድም ያሳያችሁ አለ ማርኬት የባንክ አካውንታችሁን ሊንክ ማድረግ ኢትዮጵያ ውስጥ መሸጥ ለምትፈልጉ ሰዎች ብዬ እንዳሳያችሁ ባንክ አካውንታችሁን ካዘጋጃችሁ በኋላ በዚህ ያህል ብር ብላችሁ እዛ ላይ ዲስክሪፕሽን ላይ በመጻፍ
በእንደዚህ አይነት መልኩ ባይናንስ ላይ በቀላሉ ገዝታችሁ እናንተ ለፕሌየሮች ለፐብጂ ፕሌየሮች ሊሆን ይችላል ኦር ለሌላ ፐርፐዝ የሚፈለጉ ፕሮዳክቶችን እነዚህን ሰርቪሶችን መሸጥ ትችላላችሁ ማለት ነው። ይህንን ስራ በቀላሉ ቤታችሁ ሆናችሁ ስለሆነ የምታደርጉትኝ ባይናንስ አካውንት የሌለው ሰው ወይም ደግሞ ፓስፖርትም የሌለው ሰው ባይናንስ የማይጠቀም ሰው እዛ ላይ ገብቶ ሊገዛችሁ ይችላል ማለት ነው። ስለዚህ በእንደዚህ አይነት መልኩ የራሳችሁን ስቶር እንደዚህ ቀላል በሆነ መልኩ ሴታፕ አድርጋችሁ እጅግ በጣም ብዙ ነገሮች አሉ ባይናንስ ላይ መሸጥ ትችላላችሁ። ለምሳሌ የፐብጂ ዩሲውን እንዴት ነው የምሸጠው ካላችሁ አይዲውን ነው ለሚገዛውን ሰው አይዲ እንዲያስቀምጥ እናንተ ዲስክሪፕሽን ላይ ተጠይቁትና በፐብጂ አይዲው ቀጥታ የገዛችሁት ዩሲ ይላክለታል። ስለዚህ እናንተ ልክ ፔመንት ሲፈጽም ባይናንስ ላይ ሄዳችሁ $0.8 ገዝታችሁ ለሱ ክፍያውን ትፈጽማላችሁ ማለት ነው። ይሄ በጣም ቀላል እና ጥሩ የሆነ የቢዝነስ አይዲያ ነው ብዬ አስባለሁ። ባይናንስ ማርኬት ፕሌስ ላይ ይሄ ብቻ አይደለም፣ እጅግ በጣም ብዙ የሚሸጡ ነገሮች አሉ። ከዛ ላይ እየወሰዳችሁ የራሳችሁ ዌብ ዴቨሎፕ አድርጋችሁ ወይም በእንደዚህ አይነት መልኩ የራሳችሁን ሾፒፋይ ሳይታችሁን ሴታፕ አድርጋችሁ እዛ ላይ መሸጥ ትችላላችሁ። የዛሬው ቪዲዮአችን ይህንን ይመስል ነበር። አይ ሆፕ እንደወደዳችሁትኝ አልጠራጠርም። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። አስተያየት ኮመንት ካላችሁ ፒስ